እንኳን አደረሳችሁ። ይፍቶ ስራ ይታገሱ ተደስ እንኳን አብሮ አደረሰን። ሰላም ነው። ዛሬ እንግዲህ መስቀል ነው። የመስቀል በዓል ላይ ነው የተገናኘ ነው። በዓል እንዴት ነው? ምን ይመስላል? ይፍቱ በጣም ቆንጆ ነው በዓል። እግዚአብሔር ይመስገን ለዚህ ላደረሰን። ያው ሞቅ ሞቅ አድርገን ነው እንግዲህ ይመስገን። እንግዲህ ያው በዓል ነው። በዓሉ ደግሞ የአዲስ ዘመን ለውጥም ጭምር ነው። አዲስ አመት መጥቷል። ብዙዎች ወደ ሀገር ቤት ሄደው ከቤተሰቦቻቸው ጋር የሚገናኙበት ጊዜ ነው። አብረን እናሳልፍበት ደግሞ ቀለል ብሎ የሚያልፍ ከቅዱስ ዮሐንስ በኋላ ማለት ነው። መስቀል ለሁሉም ጥሩ የሆነ በዓል ይመስለኛል። 2016 እንዴት አለፈ እንባባላለን። ይፍቱ እንጀምር እስቲ። የ2016 የመጨረሻው ጥሩ የምስራች ያለው ይቴ ነው። አይቲንክ ከይቴ ነው የሚጀምረው። ሰሞኑንማ ደመቅ ያለ እንደውም የምርቃ ስነ ስርዓት ነበረው። ይቴ ልክ ነው። እስኪ ስለ መጽሐፍ ንገረን። 2016ን ከዘጉት መጽሐፍቶች መካከል አንዱ የኔ ነው። በእርግጥ ከኔ በኋላ የወጡ አንድ ሁለት ሊኖሩ ይችላሉ ብዬ ገምታለሁኝ። ተስፋዬ ማሞን ጨምሮ ሌላም ሊኖር ይችላል። እንግዲህ አንዱ ትልቅ መጽሐፍ የነበረው የአብዮቱም 50ኛ ዓመት ይመስለኛል። እሱን ተከትሎ 50 ዓመት ሞላው። 1967 አንድ ለውጥ ከመጣ እሱን በማስታከክ የመጣው እንግዲህ መንግስቱ ኃይለማርያም የስደተኛው መሪ ትረካዎች የሚል መጽሐፍን አሳተም ያለሁን። ታስቦበት ነው ግን አጋጣሚ ነው የደፈነው። ታስቦበትም ነው ድንገት አይደለም። ታስቦበታል ግን ቀድሞ ሊወጣ የነበረ በትግል ግን እዚህ ቀን ላይ መውጣት አለበት በሚል የደረሰና የወጣ ነበርና ቆንጆ አቀባበል፣ ቆንጆ በዓል በዓል ሆኖ ያለፈ ጊዜ ነው ለኔ። 2016 በጣም የሚታወስ ጊዜ ነው ለኔ። አዲስ አመት ይፍቶ ያንቺ ምን ይበልጣ? የኔ ደግሞ የ2016ን መስከረም ነው የተቀበልንበት። 2015 መጨረሻ ላይ ጳጉሜ ላይ ጳጉሜ 3-4 አካባቢ ነበረ የወጣው ወድቆ የተገኘ ሀገር። 2016ን ስንቀበል በዚህ ሰዓት እኔ ገና አሁን አንተ ያለህበት ትኩስ ስሜት ላይ ሆኜ ታሜ መቼ ነበር ያለው? የእኔ ግንቦት ነው። ስለዚህ መሀከል ግንቦት ላይ ነው ያለው፣ ወደ ክረምቱ መምጫ ላይ ማለት ነው። ክረምት ላይ ያው መጽሐፍ ይነበባል በብዛት የሚል ነገር ስላለ አቆይተን ወደ ግንቦት መጨረሻ ላይ ነው የወጣው እና 2016 እንግዲህ ከደራሲያን መሀከል ስማችን እንዲጠቀስ ማድረግ ችለናል ማለት ነው። 2016 አክቹዋሊ በመጽሐፍ ህትመት በጣም ብዙ የወጣበት አመት ይመስላል። በጣም ብዙ ሰዎች አውጥተዋል። መንገዶቹም በጣም የተለያዩ ነበረው። አንዳንዶቹ መጽሐፍቶች ራሱ ህዝቡ ሰፖርት አድርጓቸው የወጡ በጣም መጀመሪያውን ከመውጣታቸው በፊት ተቀባይነትን አግኝተው የመጡ ናቸው። አንዳንዶቹ ደግሞ በደም ሲጨርስም ደግሞ በጣም ደማቅ ደማቅ የሆኑ ነገሮች የነበሩት ይመስላል እና አመቱ የመጽሐፍ አመት ነበር። የመጽሐፍም የሙዚቃም የሙዚቃ ማነማ ነበር? የስዕል እነ አስቻለው እነ የማ አዳዲስ ልጆች የመጡበት አዳዲስ ሰዎችም እና ደግሞ የምርም ደግሞ ቆንጆ ቆንጆ ሙዚቃዎች ቆንጆ ስራዎችም የተሰሩበት አመት ነው። ስዕልም በጣም ብዙ ቆንጆ ኤግዚቢሽኖች ነበሩ። ስዕልና ማን ነበሩ? እነ ዳንኤል ማን ነው የሚባል ጎታ የነበረ እሺ፣ የዳንኤል ነበር ልክ ነው። የባህይሉ ነበረ ልክ ነው። ቲያትር ኤጀንሲ ላይ ነበረ ልክ ነው። የነ አዲስ አፈወርቅ በግሩፕ የነበረ ኦኬ። የቸርነት ወልደ ገብርኤልም በዚያው አመት ነበር። በዚያ አመት ነበር የነበረው። ሪሊ ደማቅ የአርት ዘመን ነበር። በጣም የአርት ጊዜ ነበረ። እና ብዙ አዳዲስ ነገሮችን አይተናል። ጥሩ ነው። ቆንጆ ነበረ። ብቻ በአርቱ በኩል ካየነው በጣም ብዙ ቆንጆ ነገር ነው። ወደ ኋላ ልመልስሽ ግን ሁሌ ይፍቱ ስራ ስምሽ ይፍቱ ስራ ነው። ለምን ተባልሽ? ይፍቱ ስራ እውነት ነው። ይፍቱ ስራ ይሄን ይፍቱ ስራ የስራ ፈት እንትን ያስመስለዋል ነው። ግን ታሪክ ግን ይኖራል ብዬ ነው የማስበው። ነገር ይኖራል። ይፍቱ ስራ ማለት ስራ ይፍቱ ማለት ነው። ለምን ስራ ይፍቱ ነው? አይፍቱ ይፍቱ ነው እንጂ ይፍቱ ነው። ኦኬ። እንዲሁ ቀጥታ ስንገለብጠው ይፍቱ ስራ ስራ ይፍቱ ነው። ስራ ይፍቱ ነው። ኤግዛክትሊ። አዎ። እና ጉዳዩ አንቺን እያዩ ስራ ይፍቱ ነው። ሌላ ነው። የውበት ጉዳይ ነው። የውበት ጉዳይ ነው። እንግዲህ ምን ያህል ስራ እያስፈታን እንደሆነ አናውቅም። ማንም አልፈታም። እንግዲህ ድሮ የትምህርት ቤት ታሪኮች ሲነሱ ነው ስም የሚታወቀው። ምናልባት ትምህርት ቤት አካባቢ ያሉ ገጠመኞች ስራ አስፈትተሻል አላስፈታሽም የሚለው ነገር አብሮሽ የተማሩ ልጆች ነገሩት ነው። ከዜሮ አመት በፊት ሌላ መጽሐፍ ወይም
ያው እንግዲህ በፊት አንድ መጽሐፍ አለኝ። ብዙ ጊዜ እንደምታውቁት ያሳለፍኩት በጋዜጠኝነት ነው፣ ወይም የጋዜጠኝነት ሙያ ውስጥ ነው ረጅም ጊዜ ያለሁት እና አንድ የዛሬ አንድ 10 አመት ገደማ ይሆነዋል አንድ መጽሐፍ አለ። ግን የጥያቄና መልስ ለተማሪዎች ተብሎ የተዘጋጀ ምን ያህል ያውቃሉ የሚል የ2000 ጥያቄዎችን የያዘ አንድ መጽሐፍ አለኝና እሱ ያው እውቀት ለሚፈልጉ ሰዎች ለተማሪዎች የሚሆን መጽሐፍ ነው። በተከታታይ ይታተም ነበርና እንደ እድል ሆኖ በተከታታይ ይታተማል፣ ምክንያቱም ተማሪዎች ስለሚፈልጉት ማለት ነው። እና እኔ በግል ህይወቴ ትራቭል ማድረግ በጣም ወዳለሁ እና ብዙ ቦታ እሄዳለሁኝ እና እስካሁን ወደ 21 ሀገሮች ሄጃለሁኝ። በዚህ መጽሐፍ ሽያጭ ሂሳብ የሚጨምረው ሀገሮቹ ማለት ከኢትዮጵያ ውጪ ነው ወይስ ኢትዮጵያ ውስጥ ያለውን? ከኢትዮጵያ ውጪ ያሉት ናቸው ግማሾቹን በስራ። ግን እንደዚህ አይነት እድል ኦፖርቹኒቲ የሚፈጥር መጽሐፍ ነው። ግን ያው ተማሪዎች በአብዛኛው ይጠቅማል። ራሱን መመርመር ለሚፈልግ፣ የራሱን እውቀት መመዘን ለሚፈልግ ሰው፣ ከራስ ጋር ውድድር ለሚያደርጉ ሰዎች የሚጠቅም መጽሐፍ ነው። ከዛ በኋላ ነው ወደዚህ ወደ ፈጠራው ስራ ወደ ወጎቹ እና ልቦወለዶቹ። ምንድን ነበር የዛኛው ርዕስ? ምን ያህል ያውቃሉ? ምን ያህል ያውቃሉ? ምን ያህል ያውቃሉ? ያው እኔ የማውቀው አለማወቄን ነው ይላል ሶክራተስ። እና ብዙ ያነበበ ሰው ብዙ እያወቀ ሳይሆን የሚሄደው ብዙ እንደማያውቅ እየተረዳ ነው የሚመጣው። እና ያንን መሰረት አድርጌ ያዘጋጀሁት መጽሐፍ ነው። አሁንም አለ ያው ተማሪዎች ለሚፈልጉት። ስልክህን ማን ብዬ ሴቭ እንዳደረግኩት መገመት ትችላለህ? እንደ ብዙዎቹ ሊሆን ይችላል። ምንድን ነው ታምራት ቁም ነገር? ታምራት የአባት ስም ሆኖ ነው የሚጠራብን። ታምራት በቁም ነገር መጽሔት ማንም አይረሳም እና በሱ ነው። ግን አሁን የኛ 0 ዓመት የስራ ልምድ እንዴት ነው ተቀባይነቱ? ጥሩ ነው፣ ጥሩ ነው። ያው እንደምታውቁት የተለየ መንገድ ደግሞ ማስተዋወቅ መጀመሪያ ያስፈልግ ነበረ። መጽሐፍ ብቻውን አሳትሞ መሸጥ እና መጨረስ ያው የምታውቁት ነገር ነው። በተለይ የዲጂታል ሚዲያው ከመጣ በኋላ ትንሽ የመቀዛቀዝ ሁኔታ አለ፣ በሚፈለገው ደረጃ የመሰራጨት ችግር ስላለ ማለት ነው። እና ያንን ከግንዛቤ በማስገባት አስቀድመን ሰዎች መጽሐፍ የሚፈልጉ ሰዎች አስቀድመው እንዲገዙ ቅስቀሳ ስናደርግ ነበር እና ሰዎቹ ባደረጉት ተሳትፎ በአጭር ጊዜ ውስጥ አንድ 15 ቀን ባልሞላ ጊዜ ውስጥ ማሳተሚያውን ዋጋ እንደውም ከዛ በላይ ማግኘት ቻለን። ከዛ ወዲያውኑ መታተም ቻለ ማለት ነው። ከዛ ለገዙ ሰዎች ከዛ በኋላ ዲስትሪቢዩት ማድረግ ነው ትልቁ ስራ የነበረው እና ወዲያው መሰራጨት ችሏል። ከዚህ ትንሽ የተረፈውን ደግሞ በተለመደው መንገድ በአከፋፋይ በኩል እንዲደርስ ጃፋር ጋር አድርገናል እና ይሄ ልምድ እንግዲህ ጥሩ ነገር ነው። ደራሲያንን በዚህ ደረጃ ካላተጋን ይኖ አንድ መጽሐፍ ያሳተሙ ሰዎች አሁን 3 እና 4 ዓመት 10 ዓመት ድረስ እጃችን ላይ ያለ ሲሉ መስማት ትንሽ ያሳቅቃል። እና በተለይ ደግሞ እንደኛ ሀገር እንደምታውቁት የራሳችን ቋንቋ ፊደል ያለን ብዙ የስነ ጽሁፍ ታሪክ ያለን ህዝቦች 2000 እና 3000 ኮፒ መጽሐፍትን ለመጨረስ አመታት መጠበቅ ሁለተኛውን ሰው ሊሰራ አይችልም። ቤዚካሊ አይችልም። ሁለተኛውን ስራ ለመስራት የመጀመሪያው ካላተጋው ሁለተኛው ላይ ሊሄድ አይችልም። እና ይህም ቢለመድ ጥሩ ነው። ጥሩ ነው። ይፍቱ እንዴት ነው? ተመሳሳይ ነው። አይ ቲንክ ከታሜ ጋር የኔም በቅድመ ሽያጭ ነው የተወሰኑ መጽሐፍትን ሰዎችን ኦርደር እንዲያደርጉ አደረግኩ እና ተሸጠ። ለማተሚያ ቤት የምከፍለውን በቅድመ ሽያጭ ነው ያገኘሁት። እሱን ለማተሚያ ቤት ከፈልን እና መጽሐፉን አወጣ ነው ማለት። የመጀመሪያው መጽሐፍሽ ግን በራስሽ ነበር የታተመ? የመጀመሪያውን ዋሊያ ነው ያሳተሙ። ዋሊያ ነበር ያሳተሙ። ዋሊያ መጽሐፍ። ዋሊያ መጽሐፍት በመሀል ለተወሰነ ጊዜ ከማሳተም ፋታ ወስዶ ነበረ። የኔ ሁለተኛ መጽሐፍ በወጣ ሰዓት እያሳተሙ አልነበረም። ምንድን ነበር የመጀመሪያው እንትን? በተለይ 11ኛው ለዋሊያም የመጀመሪያ መጽሐፉ በነገራችን ላይ በተለይ 11ኛው ነው ለእኔም የመጀመሪያ መጽሐፌ ነው። ለዋሊያም በማሳተም የመጀመሪያ መጽሐፉ ነበረ። እሱን አሳተምን። በጣም ቆንጆ ተቀባይነት ነበረው እንደምታውቀው። ከዛ ወደ ሁለተኛው መጽሐፍ ስመጣ እኔ ወደ መስራቱ ስመጣ ዋሊያ ትንሽ አቅም ሳይሆን በመሀል የሆኑ መንገራገጮች ማለት በሲስተም ውስጥ በመጽሐፍ ሲስተም ውስጥ እንትን ነበሩ። በዛ መሀል ላይ የእኔ መጽሐፍ መጣ። ስለዚህ በግሌ ላሳተም አልኩኝ። በግሌ ቀድሞ ተሸጠ። በጣም ቆንጆ ነበር። እሱም ጥር የካቲት ላይ መጽሐፉ እጄ ላይም አልነበረም።
አሁንም የለም ወጀለ መጽሐፍ የለም ከገበያም ላይ በጣም ቆንጆ መጽሐፍ ነበር ሁለተኛው መጽሐፍ ሸንቺ በተለይ የ ሀገር በመከራውስ በመታልፈበት ጊዜ በጫናው የሚወድቅባቸው የእናቶች የቤተሰቦች የሌሎች ዋጋን በጣም የሚያሳይ ነውና የሰላምን የአንድነትን ከጦርነት የነጻ ሀገርን እንድትመኝ የሚያደርግ አይነት መጽሐፍ ነበርና በደንብ ነው ወደድኩት። ርሱ ምንድን ነበር አስታውሽ? ወድቆ የተገኘ ሀገር። ወድቆ የተገኘ ሀገር። አዎ ወድቆ የተገኘ ሀገር ርሱ ራሱ የሚናገር ነው። አዎ አገሪቷን ወድቆ የተገኘ ሀገርም አናስመስላት እና ደግሞ ወድቃ የተገኘች ሀገርም አይደለችም የሚል ሁለቱን ሐሳቦችም እንደማያዝ ነው። ዋጋ የተከፈለባት አዎ ዋጋ የተከፈለባት ነች። ዋጋውን ደግሞ ይሄ ዝም ብሎ የምናወራው አንዳንዴ ስናወራው ምናብ ላይ ያለ ነገር ይመስላል። ስለ ጦርነት ሲወራ ቤታችን እስካልገባ ድረስ የነካና አይመስለንም። እንደገና አሁንም ስለ ጦርነትም ሲወራ ሌላው ያው ጦርነት ላይ ሜዳው ላይ ውጊያው ቦታ ላይ ብቻ ጉዳዩ የሚያልቅ እና ቤታችን የሚገባ አይመስለንም። ስለ ሞትም ስናወራ ዛው ጦር ሜዳ ላይ የሚያልቅ ስለ ለቅሶም ሲወራ መርዶ ከተነገረ በኋላ እዛ ጋር የሚያልቅ የሚመስለን ነገር አለና ከዛ ባሻገር ግን ጦርነት ተርፎ በመምጣትም ውስጥ ቤት ውስጥ ባሉ ወላጆችም ቤተሰቦችም ውስጥ ያለው እንትን ምንድነው ትራውማ አለ እና ያንን ትራውማ ከጦርነት በኋላ ያለ የቤተሰብ የወታደር የዘማች ትራውማ ማሳየት መንገር እና እዛ ውስጥም ነን ደግሞ እሱን ማሳየት ነበር የፈለግኩት። እንዳሰብኩት ተነቦልኛል። የሚገርም እድለኛ ነኝ። ያቺ ፓርት ተነባለች። እኔ የፈለግኳት መስመር ተነባለች። በደንብ ቋንቋን በጣም አሪፍ ነበረ። ሲሪየስ እንዳናረገው እንጂ የባሉ በጣም ቆንጆ መጽሐፍ ነው። በተለይ ደግሞ በጣም ከጊዜው አንጻር በደንብ አድርጎ የሚጠቅም አይነት እንትን ነው። ከጦርነት በኋላ ያለው ጊዜ ሌላ ጦርነት ነው። ስነ ልቦናዊ ጦርነት አለ። በየቤቱ የሚገባ ደግሞ ትንንሽ ጦርነቶች ይገባሉ። እሱን ነው የሚያሳየው። ቤተሰብ ሲጎዳ ምናምን በጣም የሚገርም መጽሐፍ ነው። ያንተ መጽሐፍ ደግሞ በጣም ከኛ የተለየ ነው። እሱ ደግሞ ሌላ ያንተ በጣም በኢትዮጵያ የፖለቲካ ታሪክ ውስጥ ትልቅ ቦታ ያላቸው እሳቸውን ማግኘት ራሱ ትልቅ ነገር ነው። እንደው ስለ እሱ ንገረን እስኪ፣ ራሱ እንዴት ማግኘት ቻልክ? ግን እኔ አንዴ መግቢያውን ላንብብላችሁ። እኔ ላንብብ፣ አንተ ታነብብ። መታሰቢያነቱ ህይወትህን ለአገርህ ሰጥተህ ላሳደግከኝ ለማላውቅህ አባቴ ጌትነት ገበየሁ። እና በጣም ልብ የሚነካ ነገር ነው። እኔ አሁን እንዲህ አይነት ነገር አላውቅም። ከአባቴ ጋርም አላደግኩም፣ ሳላውቀውም አላሳደገኝም። ግን ይሄን ካነበብኩ በኋላ የሚገርም በጣም ረጅም ሰዓት ተረበሽኩና ሙሉ መጽሐፉን ሳነብ ይሄ በየመሀሉ ይገባ ነበረና ስሜቴን የሚረብሽ የነበረው ነገር እሱ ነው። ከዚህ ጋር እያያዘው ራው እስቲ እባክህ። የበዓል ስለሆነ ሀዘን አናረገውም። እርግጠኝነት መጽሐፉ በትክክል ይሄ መጽሐፍ መታሰቢያ ለተደረገለት ሰው የሚገባው ነው ብዬ አስባለሁ። ለአባቴ ነው ያደረኩት። አባቴ ሲሞት የሁለት አመት ወይ ሶስት አመት ልጆኜ ነው የሞተው እና ነፍስ አላውቅም አላውቀው የሞተው እንዲሁ ዝም ብሎ አይደለም። ሲቪል የነበረ ሰው ነው። አሁን አንቺ መጽሐፍ ላይ ያለው አይነት ወጣት አስቢ። አሁን አባቴን በደንብ አድርጌ ነው መቀቀመውላቸዋል ለጓደኞቼ። መቀቀም ማለት በዚህ አጋጣሚ በእኛ ትምህርት ቤት ውስጥ በደንብ መብለጥ በደንብ ማለፍ ነው። አባቴን እበልጠዋለሁ በእድሜ። አሁን 27 አመቱ 28 አመቱ ሲሞት ሲቪል ሰርቫንት ነበረ። ማተሚያ ቤት ውስጥ ይሰራ ነበረ፣ ንግድ ማተሚያ ቤት የሚባል ተቋም ውስጥ እና የሶማሌ ጦርነት ሲነሳ የ6970 ማለት ነው። በበጎ ፈቃደኝነት ሀገር ጥሪ ሲባል የሄደ ሰው ነው። ወታደር ሆኖ አይደለም የሄደው፣ ወይ ደግሞ ከሆነ ቦታ ላይ ተስቦ በኃይል አይደለም፣ በራሱ ፈቃድ የሄደ ሰው ነው። እና ሄዶ ጅጅጋ ላይ ነጻ ከወጣ በኋላ የሞተ አባት ነው ያለኝ። እና ሀገር ሲሰራ አባት አዋጥቻለሁ የሚለው ስሜት ላይ ነኝ ያለሁት። እና ኦፍኮርስ አብሬ አላደግኩም፣
ግን የሱ መሞት በብዙ መንገድ እኔን ደሞ አሳደኩኛል። አንድ ኦፍ ኮርስ ሀገር ያለች የሀገር አለኝ። ሁለት ያደኩት ጻናት አምባ ነው። ጻናት አምባ ማለት በዛ ዘመን አባቶቻቸው ስለ ሀገር ዋጋ ይከፈሉ ያደጉበት ተቋም ነው። ስለዚህ የሱ ዋጋ የህይወት ዋጋው እኔን የተሻለ ሰው እንደሆነ አድርጎኛል፣ አስተምሮኛል። ስለዚህ መታሰቢያነቱ ሳይኖር ያሳደገኝ አባት ነው በሚል ነው መታሰቢያ ያደረኩት። ታሚ ቅድም እንዳልከው በኢትዮጵያ ታሪክ ውስጥ አንድ ትልቅ ፓራዳይም የተለወጠበት ዘመን ነው። ያ ዘመን በኢትዮጵያ ብቻ ሳይሆን በዓለም እንቅስቃሴ ውስጥ በጣም ኃይለኛው ዘመን ይመስለኛል። በተለይ ከሁለተኛው ዓለም ጦርነት በኋላ ዓለም የገባችበት የሪዮት ዓለም፣ የንቅናቄዎች፣ የነጻነት ስሜቶች፣ ብዙ ነገሮች የተገለበለቡበት የዛ ስሜት ደግሞ ኢትዮጵያ ውስጥ ብዙ ጥያቄዎች የፈጠረበት ዓለም አቀፋዊ ሁኔታው ማለት ነው። በሌላም ሁኔታ ደግሞ ፖስት ዋር በተለይም ሀገር ቀዳማዊ ኃይለ ሥላሴ በስደት ወጥተው ከተመለሱ በኋላ ሜንቴን ሊያረጉ የሞከሩት እንደና ጣሊያን ደግሞ የዘራው እሾሆች ምናምን ብዙ ነገሮች ነበሩ። ስለዚህ እዚህ ግብግብ ውስጥ ለውጥ ሲፈጠር ያልተሳኩትን ሁለት ወይም ሶስት የወታደራዊ ንቅናቄዎችን እና የህዝብ ጥያቄን በሌላ ሁኔታ ውጤት እንዲመጣ ያደረጉ ሰው ታሪክ ነው ይሄ መጽሐፍ። ያ መጽሐፍ በአብዛኛው ከአብዮቱ ጋር ይያያዛል። የሌተናንት ኮሎኔል መንግስቱ ኃይለ ማርያም ታሪክን የያዘ መጽሐፍ ነው መጽሐፉ። ይሄ ከልደታቸው ወይም ከትውልዳቸው አንስቶ እስካሁን ዘመን ድረስ ያሉበትን የህይወት ጉዞ የሚያመላክት ነው። በኢንተርቪው መልኩ የተደረገ መጽሐፍ ነው፣ ግን በቴክኒካሊ በሌላ አይነት መንገድ እንዲቀርብ ያደረኩበት መጽሐፍ ነው። ክፍተት አለ ብዬ የማስብ በመሆኔ በዚህ ታሪክ ዙሪያ ላይ በሌላ አቅጣጫ በሌላ ፓራዳይም ለማየት ከፖለቲካል አውጫጭኝ የጸዳ የውይይት መንፈስ ያለው ግን ሀገር ከዚህ ልታተርፍ የምትችል ታሪክ ይኖራታል፣ ከትናንት የምንማርበት እውነቶችና የስህተት መንገዶች ካሉ እነሱን የምናርቅበት እድል ይኖረናል በሚል ሀሳብ በቅን ልብ ተነስቼ ያዘጋጀሁት መጽሐፍ ነው። መነሻው ያደግኩበትን ተቋም ሕጻናት አምባን ታሪክ ለመሰነድ የሄድኩበት ጉዞ ግን የጣለኝ ዋናው የተቋሙ መስራች የህልሙ ባለቤት የሆኑት እሳቸው ጋር ሆነና የእሳቸውንም ታሪክ ስለ አምባም ያለውን ታሪክ መሰብሰብ ቻልኩኝ። ከብዙ ጥረት ከብዙ ልፋት በኋላ በዚህ መልኩ ቀርቧል። እንግዲህ ትኩስ ነው፣ ገና እጅ ላይ የሚያቃጥላል ታሪኩ ምኑም ምኑም። ገና ከተመረቀ ራሱ ገና በዛ ባለፈው ሳምንት ነው እንግዲህ የተመረቀው፣ ቅዳሜ በዚህ ሳምንት 4 ቀን 5 ቀን ቢሞላው ነው። ሰው እያነበበው ይመስለኛል፣ እየተነበበ ያለ መጽሐፍ ነው እና ደግሞ የምርም የሚነበብ ነው። ከታሪኩ ካለው ከሰጠን መረጃም ባሻገር ደግሞ አንተ የተጠቀምከው በቴክኒክ ደረጃ እንዲነበብ ያደረክበት መንገድ ያንተ ልፋት፣ ምክንያቱም ይሄ የእሳቸው ወሬ ስለሆነ ዝም ብለን አይ ታገሱ እኮ ትራንስክራይብ ነው ያደረገው ምንለው አይደለም። በቴክኒክ ደረጃ እንዲነበብ እኛ ስናነበው ሰውየውን በትክክል እንድናገኝ የተሄደበት መንገድ፣ ጥያቄዎቹን የሰደርክበት መንገድ ራሱ እንዲነበብ የሚያደርገው ነውና ለአሁን 2017 እንግዲህ አንብቡት ሁላችሁም። ከሀገር ከወጡ 35 አመት የሆናቸው በኢትዮጵያ የፖለቲካ ታሪክ ውስጥ ያላቸውን ቦታ እናውቃለን እና አሁንም ያልተፈቱ ጥያቄዎች አሉ። በእሳቸው ጊዜ የተደረጉ ነገሮች አሉ፣ የጠፉ ጥፋቶች አሉ፣ የነበሩ ነገሮች አሉ እና ከሀገር ርቀው ከመኖራቸውም አንጻር እንደው የመጀመሪያው ቀን ኢምፕሬሽን በጣም ወሳኝ ነው ነው የማስበው። እንደው በአካል ያየህበት አጋጣሚ ምን ይመስላል? እሷን ብትነግረን ደስ ይለኛል። ና እንዴትስ ልታገኛቸው ቻልክ? አንዱ የደራሲና የጋዜጠኛ ስራ የሚመለከተውን ሰው ወይ የሚገባውን ሰው ማግኘት ነው። ይሄ ሁላችንም ሳንፈልግ ቀርተን አይደለም፣ እውነት ነው። ግን ያገኙት ጥቂት ሰዎች ናቸው ይህን እድል ማግኘት የቻሉት። በመጀመሪያ ደረጃ እድለኝነት ነው ብዬ ነው የማስበው። መነሻዬ እሳቸውን ማግኘት አይደለም፣ ያን ያህል ቀላል እንደማይሆን አውቃለሁኝ። መነሻዬ ቅድም እንዳልኩት የሕጻናት አምባን ታሪክ እያዘጋጀሁት በጣም የሚገርም ስቶሪዎች የተሰባሰቡበት መጽሐፍ ነው። ይወጣል ብዬ አስባለሁ በዚህ ዓመት መጨረሻ እግዚአብሔር ቢረዳኝ። ወይም እንደዚህ ኦልሞስት አብዛኛው ክፍሉ ተጽፏል። ግን የዚህ አይነት ተቋማት ሀገር ችግር ውስጥ በምትገባበት በተለይ እንደዚህ አይነት ቅርቃርሶ በምትገባበት ጊዜ ያስፈልጋሉ፣ መውጫ በሮች ናቸው። ብዙ ሕጻናቶችን ጎዳና ላይ ልታይ ትችላለ፣ እንደዚህ ችግሮች የሚፈጥሯቸውና ሀገርን እንትን ውስጥ ማለት። ስለዚህ የእሱን ተቋም ታሪክን መሰነድ ለሀገር ማትረፍ ነው በሚል ነበር የገባሁትና እሱን በመፈለጊያ ሂደት መጀመሪያ ላይ በ2000
3 4 አካባቢ መስለኛል በአንዲት ጓደኛ ያማካኝነት በመግቢያው ላይ በደም ተቀምጧል ዶክተር ካሳ ከበደን እሳቸው ያንን ተቋም በማስተዳደር ውስጥ ስለነበሩ እሳቸውን አገኘው እሳቸው ጋር ጥያቄዎችን ላኩኝ የሚመልሱት መለሱና የሚቀራውን ይሄንን መልስ ሊመልሱ የሚችሉት ሊቀመንበር መንግስቱ ናቸው የሚል ሪኮመንዴሽን ሰጡኝ ታዲያ ምን ማድረግ ይችላል እኔ ላገናኝህ ይችላል አሉኝ ስለዚህ ቆንጆ በር ተከፈተልኝ ማለት ነው በዛ በኩል አገናኙኝ ፍቃደኛ ናቸው ሊያናግሩ ዝግጁ ናቸው ተባልኩኝ ይሄ ሲከፈት ግን ያልጠበቀው ስለሚሆን ቶታሊ ኮላ ጥያቄዎች ይመጣሉ በጭንቅላት ውስጥ ደሞ ዘመኑ ደሞ በጣም ኃይለኛ ዘመን ነው ያ ዘመን ማለት ነው 2003 2004 ገምተው ምን እንደነበረና የጸረ ሽብር አዋጅ የሚባለው የጣበት ያየ ይሰማ ሁሉ ችግር የሚገባበት ጊዜ ስለነበረ ወደዛ ውስጥ ለመግባት በጣም ፈታኝ ነው ግን መጽሐፍቶችን ማንበብ ጀመርኩ እናን አስተካከልኩ ጥያቄዎችን ሰበሰብኩ በኋላ ላይ ግን በነባቡ በዛት እኔ ራሴ ኮላፕስ አደረኩኝ አን ምንድ ወዴት ነው ይሄን ጉዳይ ለሄድ የምችለው የሚለው ነገር ሁለት ከተነካካው ሊፈጠር የሚችለው ጣጣ ስል ጊዜ ሲወስድብኝ በቃ ይሄ ነገር ቀረ ማለት ነው ይሄ ራሴ ታውቁት ነገሩ ፈልጎኛል መሰለኝ ልክ አሁን ለውጥ ሲመጣ በተመሳሳይ ሁኔታ የሳቸው ታናሽ ወንድምን በስራ አጋጣሚ ተዋወቅኳቸው እሳቸው መጻፍ ሊያሳትሙ ከኔ ጋር ተገናኙ ማለት ነው ኦኬ ከዛኔ ኮይዘንት ፕሮጀክት ነበርኝ ስላቸው ግዜ እኔ አገናኛለሁ አሉኝ እሳቸው አገናኙ ስለዚህ ጉዳዩ ፈልጎኛል ጉዳዩ ፈልጎሃል ማለት ነው ስለዚህ እሳቸው በኋላ ላይ እዚህ ከዛ በአካል ከመግኘቱ ለኔ አስገራሚው ምንም ስሜት ከዚህ በስልክ እሳቸውን ያገኘዋቸው ቀን ነው አመጀመሪያ በስልክ ላይ ትገናኙ በስልክ እዚሁ ያገኘዋቸው ድምጽ መስማት በራሱ ማለት አካል ሳታይ ምን ሳታይ የዛኔ ምንም የዘንት ምስሎች አይወጡም ነበር በጣም የሚገርም ነበር እና ከዛ በላይ ደግሞ በጣም ብዙ የሚያስፈሩ ነገሮች ነበር ከዛ ፊት የነበሩት ሂደቶች ያገሪቷም ነባራዊ ሁኔታ ለምን ሊያጋልጥህ እንደሚችል አታውቅም በጣም አስፈሪ ነበር ግን በቃ ይሄን በድፍረት መጋፈጥ እንዳለብኝ ገባኝ ቀጠልኩበት ከዛ በኋላ ሐራሬ እሳቸው ፈቀዱልኝ ተገኘው አገኘዋቸው እና እቺቀን ምን ትመስላለች አሁን ቅርብ ጊዜ እሳቸውን ምስሎች በዚህ በሶሻል ሚዲያ ላይ ማየት ይችላል ግን ከዛ ፊት እናንተ ያያችሁ ከመጀመሪያ ከዛ ፊት ነው ያገኘዋቸውና ስዕል መሳል አትችልም ኦፍ ኮርስ የቀድሞ ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ የእሳቸው ፎቶ በወጣበት ሰሞን ውስጥ ነው እሳቸውን ያገኘዋቸው ነው እና እሷ ትንሽ ምስል አለች ግን በአካል ማግኘት በጣም ሌላ ስሜት ነው የሚኖረው የምታልፍበትን ፕሮሲጀሮች አልፌ ፍለፊት ሳገኛቸው ፍጹም ፍጹም ከጠበቅከው ውጪ ነው የሚሆነው አካላዊ መልካቸው እድሜ ብዙ ሄዷል ምን ከልብስ እስከ አካል ምናምን አይደል ለምታዩ መጀመሪያ ፍሪስት አረጋና ደግሞ ያላሰብኩበት እዛ ስደርስ ያሰብኩበት ማን ብዬ እንደምጠራቸው ማለት ልታስባትቸው እዛ ሄደ ማን ነው ብለህ የምጠራው እንደ ጓደኞቼ ከጓደኞቼ ጋር እንደማወራና እንደምጠራቸው መንጌ ይባላል አትልም እንደ ጓዶቻቸው ሊቀመንበር ይባላል በየትኛው ስም እና በጣም ፈታኝ የነበረ ነው ግን ተግባባን እስካሁንም ደስ ጋሼ በሚል ነው የምጠራቸው በዛ ስምና በዛ ኮሃን ጥሩ ጊዜ ቆየን 8 ቀን የኢንተርቪው የመቀበያና የመሸኛ ጊዜ ሌሎች 2 ቀናቶች 10 ቀን አጠቃላይ አብረን ቆይተን ለታሪክ የሚሆን ነገር ቋጥሬ ተመልሼ መጣሁ ከዛ በኋላም ደግሞ በስልክም በምንም ነገሮችን ያፍታታን ለዚህ ደረጃ ላይ ደርሷል እንደው ይሄ ዛሬ ባል ቀን ጨዋታን ያለንና ከመጻፉ የበለጠ እሳቸውን ድምጽ መስማት ብዙ ሰው ይፈልጋልና ድምጽ የማግኘት እድል ይኖርና እንዴ ወደፊትስ ቢሆን እንዴ ምንድነው አግሪመንታችሁ አይ ነው አግሪመንት ሁለት አግሪመንቶች ይኖራሉ ሰዎች ከሰዎች ጋር ሰዎች ደግሞ ከሞራሉ ጋር የሚኖር አግሪመንቶች ይኖራሉ ትክክል ተገቢ የሚባል ነገሮች አሉ ትክክል ነው ወይ ተገቢ ነው ወይ የሚባለው የሳቸው አምነውኝ የሰጡኝን ድምጽ የሳቸው ፍቃድ ኖሮ ለሌላ አካል መስጠት ይኖርብኛል እንዲዘመ በየመዘራው ነገር ስለማይሆን በጥንቃቄ መቀመጥ ባለበት ሁኔታ ውስጥ ይቀመጣል ከዛ ለጥናት ለምርምር እንዲቀመጥ
ደግሞ ይደረጋል ጊዜው ሲፈቅድና አሳቸውም ሲፈቅዱ ወይ ደግሞ የታሪክ አጋጣሚ ትክክል ነው ብዬ ማምንበት ጊዜ ሲኖር ይሆናል። መጽሐፉ አሁን ተጽፏል እንጂ ያለቀ መጽሐፍ አይደለም የሚያድግ መጽሐፍ ነው ብዬ ነው በእኔ እንትምለው ማስበው። አሁን ያለው መጽሐፍ ወጥቷል አጠቃላይ መልኩ ይሄኛው ረቂቁም ሄዶላቸዋል አይተውታል መጀመሪያው ነው አይተውታል ከዛ በኋላ ደግሞ እዚህ ውስጥ የጎደሉ አሁን ትዝ የሚለኝ አልሞስት ወደ 60 ምናምን ሰዓት ነው የተቀዱት የተቀዳው ይሄንን እዚህ ውስጥ በደንብ ደግሞ አፍታቶ ደግሞ ሌሎች ያልገቡ ሐሳቦችን እየከተቱ ኤዲሽኖች ይኖሩታል ብዬ ገምታለሁ። ይሄ መጽሐፍ የኔ መጽሐፍ ላይ ቆየን ወደ መጽሐፍ ነው አይ ቆንጆ ነው የሚያቆይ ነው ትኩስ ደግሞ ማጣር ነው እንግዲህ ያንተ መጽሐፍ ግን እንደው ካንተ ላይ ከመጣቀላላችን በፊት እቺ የመጀመሪያ የብሔራዊ ቲያትር ታሪኳ በጣም ኢንተረስቲንግ ነች። ለምናልባት መጽሐፉን የማግኘት እድል ላይኖራቸው ይችላል ተመልካቾች ግን ኮሬ መንግስቱን በዚያን ግን ለማሰብ ትንሽ የሚያስቸግር አይነት ነገር ሳቸው ረግረውሃል። ብሔራዊ ቲያትር ለመመዝገብ ሄዱበት ሁኔታ ምንድን ነበር? እንደው አርቲስት የመሆን ፍላጎት ነበራቸው ወይስ ምንድን ነበር? ኢንተርቴን ስለምታደርግ ነው ብዙ ሰዎች እቺን ኮት የሚያደርጓት። እዚህ መጽሐፍ ላይ በጣም ብዙ ሰዎች የሚማረኩበት ክፍል ምዕራፍ አንዱ ነው። ምዕራፍ አንድ የልጅነት ዘመን ነው እና ብዙ ጊዜ ያልሰማ ነው። ብዙ ጊዜ ቃላዊ ከመሆናችን የተነሳ አፈ ታሪክ የበዛበት የሰዎች ማንነት ይሄ ሁሉ ቦታ ያለ ነው። በሳቸው ላይ ብቻ ሳይሆን በሌሎችም ታዋቂ የሚባሉ ሰዎች ላይ የትመጣነታቸው እንዴት ተወለዱ ምን አሚባለው ታሪክ ሁሉ ጊዜ ዲስቶርት ይደረጋል በብዙ መንገድ። አንዳንዴ በጸሎት እንደመጣ ምናምን ተደርጎ ሊተረክ ይችላል። አንዳንዴ ኤሊያን እናረጋቸዋል ብቻ አጠቃላይ ንግርቱ ላይ ይጠቀሳል ማለት መወለድና ማድረግ ሂደት ውስጥ ይሄኛው በጣም ናቹራል የሆነ ራሳቸው ከትውልዳቸው አንስቶ ያለውን ነገር ይተረኩበታል። በጣም የምትወደው አይነት ፓርት ነው አንዱ ከመጽሐፍ ውስጥ እሱ ውስጥ የልጅነታቸውን ታሪክ በሚተርኩበት ሰዓት ላይ ትምህርት በጣም ለትምህርት ጉጉ ነበሩ። በብዙ መንገድ እናታቸውም ወደ ትምህርት ለማስገባት የሄደችበት መንገድ እሳቸውም ትምህርትን ለማግኘት የሄዱበት መንገድ ጆርኒ በጣም አስገራሚ ነበርና ከሆነ አመት በኋላ አባታቸው ወታደር ስለነበሩ ያው ሁሉም ይታወቃሉ በየቦታው ይዞሩ ስለነበረ ከተወሰነ ቦታ ላይ ትምህርታቸው ተቋርጦ ነበር። ያንን ለማስቀጠል ስራ የሚቀጠሩበት ቦታ ያስፈልጋቸው ነበረ። የተለያየ ነገሮች ፈልጉ ነበር ለመቀጠር ማለት ነው። ስለዚህ ሁሉ ቦታ ይሞክራሉ አሉ ተብሎ እሳቸው ሊያስቀጥር የሚችሉበት ቦታዎች ሁሉ ይሞክራሉ። ማንኛውም አይነት ስራ አይነት ማለት ነው ምንም ይሁን የትኛውንም እንደ እንደ አንድ ወጣት ማሰብ ያለበት የዛኔ 15 አመት 16 አመት ቢሆናቸው ነው። ስለዚህ ሁሉ ቦታ ይሞክራሉና የዛኔ እንደ እድል ሆኖ ብሔራዊ ቲያትር ሙዚቀኞችን ዳንሰኞችን ቲያትረኞችን እና እንደዚህ ለመቀጠር ማስተዋቂያ አውጥቷል። ሄዶ አመለከቱ ምክንያቱም ማረፍ ነው የፈለጉት። አለመታደል ሆነና አልተቀበሏቸው ወደቁ። በሌላ በመስፈርቶቻቸው አላሟሉም አልተቀበሉም የሚያሳዝናል አሉ እና ወጡ። ከዛ በኋላ ግን አሁን ይሄን ታሪክ እዚህ ጋር ፖዝ አድርገን ሳስበው ወዳጃችን ማን ነው ብሔራዊ ቲያትር አለ የሳቸውን ካራክተር ሆኖ የሚሰራ ዝናቡ ገብረስላሴ ከዘመን በኋላ ዝናቡ ደግሞ እዛ ገብቷል ዝክዜና ከብሔራዊ ተወክሏል ዞሮ ተወክሏል በኋላ ላይ በዝናቡ በኩል ይገቡ ይመስለኛልና እቺና ተስቶሪዋ ብሔራዊ ታንት ኢንተረስቲንግ ነው። እንደው አልፈው ነበር ብለን ብናስብስ ኖሮ ኢትዮጵያ ራሱ መንገድ በምን ይቀየር ነበር? እና አባባ ተስፋዬን አስባቸው። አዎ እና አባባ ተስፋዬ ብሔራዊ ቲያትር ነበሩ። ምናልባት ከነሱ እኩል ሆነው የነበሩ አርቲስት ሊሆኑ ይችላሉ ታሜ ጠቅላይ ሚኒስትር መለስ ዜናዊን ጠይቋቸው ነበር። ይሄው ምንድን ነበር ጥያቄው? በመጽሐፍ ውስጥ አንደኛው ፓርት ያኔ እዚህ መጽሐፍ ውስጥ ከሰራኋቸው ታሪኮች አንደኛው ያው ለታሪክም መቀመጥ ስላለበት ማለት ነው የግርጌ ማስታወሻ ተብሎ የገባ አለ። ያው የጋዜጠኝነት አንዱ ሙያ ጠቀሜታ እንደዚህ ትልልቅ ሰዎችን የማግኘት እድል ይፈጥራል እና ያው በስራ አጋጣሚ ከአራቱ ፕሬዝዳንቶች ሶስቱን ጥያቄ መጠየቅ ኢንተርቪው ማድረግ እድል ገጥሞኛል። አዎ ማማን ከዶክተር ነጋሶ ኦኬ ከዛ ፕሬዝዳንት ግርማ ወልደ ጊዮርጊስ ከዛ ፕሬዝዳንት ሙላቱ ተሾመ ኦኬ ሶስቱን ማናገር ያው መጽሔት ላይ ስለወጣናቸው ታሪኮቻቸውን እሱን አርገናልና በቅርብ
እርግጥ ነጋሶ ጊዳዳ ከስልጣን ኮረዱ በኋላ ነው። ሁለቱም ግን እዛው ቤተ መንግስት ይያሉ ማናገር ይችላልና የቤተ መንግስት ኑሮ ምን ይመስላል የሚለውን የመጠየቅ የማየት እድል አለን። ይሄኛው ደግሞ ያው ሶስቱም ጠቅላይ ሚኒስትሮች እንግዲህ ፕሬስ ኮንፈረንስ በሚጠሩበት ጊዜ እዛ የመገኘት እድል ነበረኝ እና ከፋብነማም የነበሩት ነገር ተሰባስበው ወደፊት ለሚሰሩት ነገሮች መነሻም የሆኑ ነገሮች አሉ። ጥያቄ ምንድን ነበር? ጥያቄዎቹ ብዙ ናቸው። ከጠቅላይ ሚኒስትር ከሆነ ኢንተርቴን የሚያደርገው የሆነ ጥያቄ ነበር። አንደኛው ደሞዝ ነው። እሺ፣ ደሞዝ ነው። የሀገሪቱ ከፍተኛ ስልጣን ያለው አሁንም ቢሆን እንደምታውቀው በጠቅላይ ሚኒስትሩ እጅ ነው እና ብዙ ሰው ጠቅላይ ሚኒስትሩ ከፍተኛ የደሞዝ ተከፋይ አድርጎ ነው የሚያስበው እና የዛን ጊዜ ጥያቄው ሲቀርብ የሰጡት ምላሽ ግን ብዙዎችን አስደንግጧል። ስንት ነበር? እርግጥ ዋጋ ነበረው የዛን ጊዜ ይመስለኛል። እንግዲህ አሁን እንደዛ የደሞዞች የለም። 6400 ደህና ነው። ወደ 383 ዶላር ነው በወቅቱ ሲመነዘር በነበረው ምንዛሪ። ዛሬን መንዘረው ካልን 30 ሺህ ብር አልፏል አይደለ? 30 ሺህ ብር ያልፋል። 383 ባለው ህጋዊና እሱ አለ። አንደኛው ኢንተረስቲንግ ጥያቄ ደግሞ ያው ጠቅላይ ሚኒስትሩ በሳቸው ዙሪያ ብዙ ቀልዶች ይቀለዳል። አዎ፣ ምንድን ነበረ የመለሱት? እና እሳቸው በእርሶ ዙሪያ ከተነገሩ ቀልዶች ምን ያስታውሳሉ ነበር? ቀልድ የመስማት ብዙ እድል የለኝም፣ ነገር ግን ከሰማኋቸው ቀልዶች የዶሮዋ ቀልድ ብለው የነገሩኝ እሱን ያሳቀኝ። የዶሮዋ ቀልድ ምን ትባላለች? እሺ እና እሷ ነች ያሳቀችኝ ብሎ አለፉ። እዚህ ላይ ሙሉ ታሪኩን እንግዲህ መጽሐፉ ላይ አለ። መጽሐፉ ላይ ቀልድ ማለት ነው። የዶሮዋ ቀልድ? አይ የዶሮዋ ቀልድ እንዳለ ምንድነው፣ ለኢትዮጵያ ቀደምት መሪዎች አንዲት ዶሮ መንገዱን አቋረጠች እና ምን ይደረግ ነው ጥያቄ የቀረበላቸው። አጼ ኃይለ ሥላሴ የምንወድህና የምትወደ የኢትዮጵያ ሕዝብ ሆይ ዶሮዋ መንገዱ ስታቋርጥ በቸልታ መመልከት የለብህም። በአንዲት ዶሮ መንገዱን ማቋረጥ ምክንያት ሀገርህን፣ ንጉስህን፣ ዘርህን ማሰደብና ታሪክህን ማበላሸት የለብህም። እጅ የታወቀች የእሳቸው ንግግር ነች። ያው ኮሎኔል መንግስቱ ላይ ስንመጣ ምን ሊሉ ይችላሉ? እሱን ይቴ መገመት ትችላለን። እስከ መገመት የጻፍኩን ንግር ጓዶች፣ ተዋርደናል፣ ተደፍረናል። ዶሮዋ መንገዱን አቋርጣለች። ይህ ደግሞ የአድሃሪያን አብዮቱን ለመሸርሸርና አብዮታዊ ትግላችንን ለማደናቀፍ የሸረቡት ሴራ ነው። ዶሮዋን ለማስመለስ አንድ ሰውና አንድ ጠመንጃ እስኪ እንዋጋለን የሚሉት አቶ መለስን ያሳቀው ቀልድ ይሄ ነው። በመሰረቱ የዶሮዋ መንገዱን ማቋረጥ በልማት እንቅስቃሴያችን ላይ የሚያሳድረው ተጽዕኖ አለ ወይ ነው? የለም። እንግዲያው መንገዱን ጨርቅ ያርግላል። አራት ነጥብ። እንግዲህ በእሳቸው ዙሪያ ብዙ ቀልዶች አሉ። እንደውም ከእሳቸው ያረፉ ጊዜ እነኚህንና ሌሎች ከእሳቸው ጋር የተያያዙ ገጠመኞች አሏቸው እየተባሉ ብዙ ይባላሉ። አንዳንዶቹ ብለዋቸዋል፣ አንዳንዶቹ አላሏቸው ሊሆን ይችላል። ግን አንድ ሰው እንደዚህ ደግሞ ሰብስቦ የመለስን ታሪክ የሰራ ሰው እንደዛ አድርጎ አውጥቶታል። ደስ ይላል። ያ ነገሩ ፖለቲካ ዋዛም ሲኖረው ነው ቆንጆ የሚሆነው። ዳቦ እንቆርሳለን ዛሬ። ቁራስና ዳቧችን በጣም ጥሩ። በባህላችን ሴት ዳቦ አትቆርስም። ታላቅ ነው ደግሞ የሚቆርስ። ለሁለት ነው እንጂ የምንቆርሰው። ናስቲ ለሁለት ነው ያዝ። ባርኩትና እሺ። ግዲ መልካም በዓል እንላለን። የቁም ነገር የተወሰነ ጊዜ መላለስ ነበር እናንተ ቢሮ። ኦኬ። ያ የፕሬስ ዘመን በጣም በጣም እንጃ እሸት የነበረ ዘመን ነበረ። ብዙ ሰዎች ይወጡ ነበረ። ዘጠናዎቹ ኦፍኮርስ ከሰማኒያዎቹ አጋማሽ አንስቶ በጣም ፍሎሪሽ ያደረገ ነበረ ፕሬሱ፣ በተለይ ግል ፕሬሱ የሚታይ ነበርና ከእነሱ ውስጥ ደማቅ የነበረው አንተ ስትመራው የነበረ ቁም ነገር መጽሔት ነው። ከቁም ነገር መጽሔት ውስጥ ደግሞ በተለይም የካርቱን ስዕሎቹ የሚታወሱ ይመስለኛል። አረ ደከ ነው
ምን አይነት ካራክተር ነበራቸው? ታንኪዩ። የካርቶን ስዕል እንግዲህ ረጅም ጊዜ የተለመደው ነገር እንደምታውቀው ፕሬስ ላይ የካርቶን ስዕሎች ማዳመቂያ ናቸው ለሆነ ነገር ተብሎ ከዛ ወይ ፌዝ ማድረጊያ ናቸው፣ ሰዎች ለመተቸት ምናምን የሚውሉ ናቸው እና ራሳቸውን ችለው ኢንተርቴን እንዲያደርጉ በሚችሉበት መልኩ ቁም ነገር መጽሔት ላይ ጀመር ነው እና ለረጅም ጊዜ እንደዛ አይነት ነገሮችን ሰርተናል። ምንድነው የምናደርገው? ኢንተርቪው እናደርጋለን የሚታወቁ ሰዎችን፣ አርቲስቶችን። ከዛ ገጠመኞቻቸውን፣ የህይወት ታሪካቸውን ነው የሚነግሩን። ከዛ እዛ ታሪካቸው ውስጥ ያለውን ስቶሪ በካርቶን ስዕል እናስቀምጠዋለን እና እኛ ጋር እንግዲህ ሁለት እንስት ሰዓሊያን በጣም ትልቅ ደማቅ አሻራቸውን ነማሌ ሮማን ታደሰና ብርቱካን ደጀኔ ናቸው። ሁለቱን እንደኚህ ስዕሎች ሲስሉ የነበረው እና በጣም ኢንተረስቲንግ ነው። ከታሪካቸው ውስጥ ይነሳና ካርቶን ስዕል እንደውም አንዳንድ አርቲስቶች ይላሉ ኢንተርቪው ከቁም ነገር መጽሔት ነው ስንል የሚፈልጉት ለምንድን ነው? ራሳቸውን በካርቶን ስዕል ለማየት። በካርቶን ስዕል ስትሳል ምን መስላለሁ ወይም ደግሞ ከተናገሩት ታሪክ የማይጠብቁት ስቶሪ ነው የሚሆነው እና እዚህ ላይ አሁን የምንመለከታቸው አንዳንድ የካርቱን ስዕሎች አሉ። ለምሳሌ የእንግዳ ዘርነጋን ታሪክ ታገኛለህ። ነፍሷን ይማረውና ታላቋ ኮሜዲያን እንግዳ ዘርነጋ በአንድ ወቅት ላይ እዛ ኢንተርቪው ላይ ምን ትላለች? አንድ ወቅት ላይ ታስታውስ ከነበረ የኪነ ጥበብ ባለሙያዎችና የመንግስት ባለስልጣናት የእግር ኳስ ጨዋታ የገቢ ማሰባሰቢያ ነበረ እና እንግዳ ዘር እዛ ላይ ዳኛ ሆና ገባች ማለት ነው። ዳኛ ሆና ትገባና አሁን እዚህ ስዕሉ ላይ እንደምታየው ጨዋታው ተጀምሮ ይጫወታሉ። እንግዲህ ፎርማል ነገር አጠብቅም እርግጥ ኮሜዲያንና አርቲስቶ ስለሆኑ፣ ስለዚህ አንዳቸው ትልቅ የሆነ ችግር ሲፈጥሩ ቀይ ትሰጣለች ይወጣል። ቀይ ትሰጣለች፣ አረ በሉጣ ትባለ ተጎዝቶ ይወጣል። ከዛ ጠቅላላ ተጫዋቹ ቀይ ያገኛል። መጨረሻ ሜዳ ውስጥ ማቀረ ኳሷ ቀረች ለኳሷ ልጪ የላፎቴኖችንም አለ እንዴ ነበር የላፎቴኖች የላፎቴኖች ደግሞ እጅ አንሰጥም የሚለው እጃቸውን አሁን ካርቶን ስዕል ላይ ስታየው እጃቸው ታስሮ ነው እጃችን እጅ አንሰጥም የሚሉት የዛን ጊዜ የነበረው የ96-97 ያወጡት አልበም ርዕሱ ነው እጅ አንሰጥም እና ቀደም ሲል ደግሞ በሰሩት አንድ ስራ አይ ቲንክ የአለማየሁ እሸቴ ሙዚቃ ይመስለኛል ፍቃድ ሳያገኙ ኢሚቴት አድርገውት ነበረ እና በዛ ክስ ነበረባቸው እና በዛ ክስ እጃቸው እንዲሰጡ ለከረ ትንሽ በጣም ውዝግብ ነበረበት። እሱ ግን የራሱ ስዕሉ ስትመለከተው እጃቸው ታስሮ ግን ኦልሬዲ ሰጥቷል። እጅ አንሰጥ ነው የሚሉት። የፍቃዱ ተክለ ማርያም ነፍሱን ይማረው አንጋፋው የኪነ ጥበብ ሰው ፍቃዱ ተክለ ማርያም የእሱ ስቶሪ ፋርማሲ ውስጥ ነው አሁን የሚታየው እና ባለቤቱን ጋር የተዋወቀው እዚህ ፒያሳ የሚገኝ ፋርማሲ ውስጥ እሷ የፋርማሲ ባለሙያ ነች፣ ወይዘሮ ሙሉ አሁንም እዛ ነው የምትሰራው። እና እሷን ፍለጋ ይሄዳል እና አይነ ፍቅር ይዞት ፍቄ ይሄዳል። ግን ከገባ በኋላ ፋርማሲ ሄደ ባዶ እጅ ልትወጣ አትችልም። ቤዚካሊ ይህን መድኃኒት መግዛት አለብህ ሚስቱን እና አደለ በየቀኑ ይገዛል ይወጣል ይሄዳል፣ ነገም ይመጣል እና ነገም ገዝቶ ይሄዳል። ያመመው ነገር ግን የለም። የፈለገው ምንድን ነው? እና እሷን ማናገር ነው የፈለገው እና እጁ ላይ አሁን ካርቶን ስዕሉ እንደሚታየው ከሆነ የንጉስ አርማህን ልብስ እንደለበሰ ነው ይሳ ነው። የዛን ጊዜ ንጉስ አርማ በጣም ፖፑላር ቲያትር ነበረ እና እሱ እንደያዘ ግን በዛው የንጉስነት ደረቱ ላይ ምን አለ መድኃኒቶች አሉ፣ ያ ሁሉ መድኃኒት ወደ ቤት ይዞት የሚሄደው እና በጣም ኢንተረስቲንግ የሚያደርገው ምንድን ነው እሷ እዛ ባንኮኒው ላይ ያለች እና ከኋላ የተሸጠ መድኃኒት አይመለስም ይላል እና በየቀኑ እየገዛ ይዞ ይሄዳል ማለት ነው። ግን ምንም አይጠቀምበት የፈለገው። ጥሩነቱ ግን ምንድን ነው መተዋወቅ ቻሉ እና እስከ ትዳር መስርተው ያረጋኝ ወራሽ ሰልፍ መካከል ላይ ያለ ያረጋኝ በጣም ኢንተረስቲንግ ነው። አረጋኝ ያው ብዙ ጊዜ ታሪኩን ሲናገር ሙዚቃ ጀመርኩ የሚለው ደቡብ ዝ ነው ደሞም ነው አይ ዶንት ኖ መሆኑን ተሆነ እኔ ልጅ ሆኜ ህጻናት አምባ በየወሩ ኦልሞስት ይመጣል ባንዶች እና እንደ ግዴታ የተጣለባቸው በአጋጣሚ ደቡብ ሐዋሳ ነበር መቀመጫቸው እና ሐዋሳ
ደቡብ ስለሆነኛም የነበርንበት አካይ ደቡብ አካይ ስለነበረ ከሚመጡ በጣም ፍሪኩዌንትሊ ከሚመጡት ሙዚቀኞች መካከል እኔ አረጋኸኝ ነው ማስታወስና አንዳንዴ ያምባ ልጁ ላይ መስለኛል። ኤግዛክትሊ ረጅም ጊዜ በልጅነቱ ነው የጀመረው። አዎ ያድን ሲቀጠር የተናገረው ታሪክ ምንድነው? አሁን በዚህ በካርቱስ ላይ እንደሚታየው ከቤቱ ዘይት ግዛ ተብሎ ቀበሌ ይለን የዘይት መግዣ ጀሪካኑን ይዞ ሄዶ የህብረ ሱቅ ላይ ሰዎች ተሰልፈዋል እና እዚህ ጎን ላይ ግን ያለው ክፍል ውስጥ ሰዎች ሙዚቃ የሚፈልጉ ሰዎች ኢንተረስት ያላቸው ሰዎች እየተፈተኑ ነው። ስለዚህ እሱ ጀሪካውን አስቀምጦ እዛች የዘይት የመጣበት በርሜል አለ እዛች ላይ ሆኖ ሲዘፍን ነው የሚታየው። ሰው ምንም ስራዬው ላይ አየውም እሱ ምክንያቱም ዘይቱ ላይ ነው ሰው ኢንተረስት ያለው። አዎ እሱ እዛች ጋር ቆሞ ሲዘፍን የምትታይበት ነው። በነገራችን ላይ በእውቀቱ ስዩም በኪነጥ ሰዎቹ በወጉ በግጥሙ ነው የምናውቀው። በጣም ቤስት ሰዓሊ መሆኑን የአረጋኸኝን ካርቶን ስል የሳለው በእውቀቱ ነው። 90 ምናምን ውስጥ ማለት 95 ላይ ማለት ነው። አዎ እና አረጋኸኝን መልኩ ቁጭ አርጎታል። አዎ አይተው ከሆነ እና ያልታወቀበት ሰዓሊ እንድንለው እንችላለን። ታሚ ምናምን ለት ደረጃ ግን ብዙ አልሄደበትም ይመስለኛል። ብዙ ከዛ በኋላ ሲሰራ ላይም የዛን ጊዜ ቁም ነገር መጽሔት ላይም አምደኛ ሆኖ ጽሁፎችን የአዲስ አበባ ዩኒቨርሲቲ ተማሪ የባህል ማዕከል ውስጥ እየተሳተፈ አ የመጨረሻ አመት ተማሪ ነበር የዛን ጊዜ እና ጽሁፎችን ያመጣ ነበር እኛ ጋር ጽሁፍ እየጻፈ ግን እግረ መንገዱን ስዕሎችን ይስል ነበር እና ከታሪኩ ተነስተን ያቺን ነገር መስራት ይችላልና የካርቶን ስዕል ራሱን ችሎ የሚያዝናና ነገር ነው። ያለቤ ሾው ደግሞ በጣም የሚታወቀው ያለቤ እንደምታውቁት በኢትዮጵያ ቴሌቪዥን ረጅም ጊዜ የመጀመሪያውን ቶክ ሾው የጀመረ የመዝናኛ ሰው ነው እና ፕሮግራሙ ከተጀመረ ከዛ በኋላ ያው የፕሮግራሙ ባህሪ ትንሽ እየተቀየረ መጣ። አይተው ከሆነ ሰዎች ሀዘናቸውን የሚገልጹበት የተቸገሩ ሰዎች የሚረዱበት ሆኖ ነበር እና ያለቤን ፕሮግራም ስትመለከት በአንድ በኩል ትዝናናለህ፣ ትስቃለህ፣ በሌላ በኩል ማልቀስ አይቀርም። እና ደረጀና ሀብቴ አንድ ቀልድ የዛን ጊዜ አውጥተውበት ነበረ። አለቤ ጋር ቢሮ ሄደው ቀጠሮ ቀጥሯቸዋል። እሱ እዚህ ቴሌ መድኃኒዓለም አካባቢ ነበር የዛን ጊዜ የአለቤ ቢሮ። እና ደረጀና ሀብቴ ሲሄዱ በር ላይ ከብቶች ይግጣሉ እና ከከብቶቹ ከአንደኛው አላም እየጋጠች እንባ ይወጣታል። እና እንደገቡ ምን አሉት፣ ላሙ አንተ ጋር ፕሮግራም ነበራት ወይ ብለውታል። እንደኝ ይከፋቸዋል ነበሩ የሚከፋቸው በካርቶን። አዎ በጣም ነው ደስ የሚላቸው። እንደውም ብዙዎቹ ኢንተረስት ነው ያላቸው ያንን ለማየት ማለት ነው። ምክንያቱም የሚጠብቁት ነገር እነሱ ታሪካቸውን መናገራቸውን ነው የሚያስቡት። ከተናገሩ በኋላ እኛንን የምንገለብጠው የተናገሩትም ቃል በቃልም አይደለም፣ ግን ሊያዝናና በሚችል መልኩ መልክና ቁመናቸውን በሚያሳይ መልኩ አድርገን ግን ፈኒ ነው፣ ደስ ይላል። የተወሰነ አመት አንድ 10 አመት ሰርተናል። ያው እንግዳ እያለቀብ ሲመጣ ለመገረብ ተቸገራል፣ ድጋሚ ለመሳር ማለት ነው። ግን በጣም አሪፍ ልምድ ይመስለኛል። ሪፖርተር ላይም ተመሳሳይ የካርቱን አብዮት ነበር። ካርቱን ስዕሎች አሉ። ርዕስ አንቀጹን በተለይ በካርቱን ስዕል ይደግፈዋል። በጣም ድሮም የነበሩት ላይ እና አዲስ ዘመን ላይ ምንም የነበሩ የካርቱን ሀሳቦች እዚህ ላይ ደግሞ ራሱ እንትኑ ነው ኮንቴንቱን ነው አብሮ የሚሰራው እና በጣም ቆንጆ ነገሮች ይመስለኛል። ከስነ ጽሁፍ ውጭ ምን ትሰሪያለሽ? አሁን ላይ ከሆነ ሙሉ በሙሉ ወደ ስነ ጽሁፍ ውስጥ ነው ያለሁት። አርቶት ሰራለሁ፣ ባዮግራፊዎችን እሰራለሁ፣ ከዛ ደግሞ የራሴን ስራ እየሰራሁ ነው ያለሁት። ከዚህ በፊት ግን ሚዲያዎች ላይ በማስታወቂያ በኢቨንት ኦርጋናይዝ በማድረግ ማስታወቂያዎችን እንትን ምንድን ነው የሚባለው ስፖንሰር መፈለግ እሱን በደንብ ሰራ ነበር ማለት ረጅም አመት ወደ 6-7 አመት በሱ ስራ ላይ ነው የቆየሁት። ከዛ ግን በተለይ 11ኛው ወጣ 2014 ማለት ነው። ርዕሱ ይለያል። የመጽሐፍ ርዕስ አይመስልም። በተለይ 11ኛው መጽሐፍ ርዕስ አይመስልም። እሺ በተለይ 11ኛው መጽሐፍ በተለይ 11ኛው የሚባለው መጽሐፍ በተለይ 11ኛው ነው ርዕሱ። አዎ በተለይ 11ኛው የሚል አወጣሁ 2014 ላይ። ያን አመት ሙሉ በሙሉ በስፖንሰር ነው ያለቀው። ስራ አልሰራውም። ኦልሞስት እስከ ህዳር ድረስ እየሰራው ነበረ። ከህዳር በኋላ ግን ይሄን መጽሐፍ ወደ መስራቱ ሲሄድ
ወዳጆቼ በቅርብ የነበሩ ሰዎች በቃርፈሽ መጽሐፍ ጻፊ አንቺ ልጅ የባከንሽ ነው አይነት ተባለና ከበር አረጉልኝ መኖሪያዬን ምናምን ማለት ነው። ከዛ በተለይ 11ኛ ወጣ ሙሉ በሙሉ በቃ የስራም የውሎዬም ምናምን ተቀየረ ማለት ነው። እና አሁን በጽሁፍ ስራ ላይ ነው ያለሁት ቤቴ ውስጥ የቤት እመቤት ጸሐፊ እንዴት ያለ ማረግ ነው የቤት እመቤት ጸሐፊ። ታሜ ከጋዜጠኝነትና ከመጽሐፍ ውጪ የሞከርከው ስራ አለ? ሰርቻል አልሰራውም ማለት ይችላልኝ። በፊት ማለት ወደ እንደዚህ አይነት ነገር ከመምጣት በፊት ሰፈር ውስጥ ያሉ አንዳንድ ስራዎችን እንጂ ሙሉ ጊዜን ድሮ ሃይ ስኩል እያለሁ በተለይ ሃይ ስኩል እያለሁ ነው የጀመርኩት 9ኛ ክፍል ምናምን እያለሁ ማለት ነው። ከእመቤት ወልደ ገብርኤል ጋር አብሮ አደግነን ታባክ። አዎ። እና እኔና እሷ እንትን እንሰራ ነበረ ከልጆች ዓለም የሬዲዮ ፕሮግራም እና ከዛ ደግሞ ሚኒ ሚዲያ እንሰራ ነበረ ትምህርት ቤት እና ስነ ጽሁፍና ወደዚህ ወደ ጋዜጠኝነቱ የመግባቱ ነገር ያኔ ነው የጀመረው። እና ሌላ ስራ ምን ትችላለህ ብትለኝ አላቅም። ይሄው ላይ ነው። አዎ። ማለት ፕሮፌሽናል የሆነ ነገር አሁን ይሄኛውን ባሰራ ምን ታረጋለህ ብትለኝ ምናልባት አይ ዶንት ኖ መምህርነት ገና። አዎ። ከዛ ውጪ ዝም ብሎ ጥቃቅን ስራዎች ቤት ውስጥ ግን በጣም ብዙ ነገሮችን መሞከር ደስ ይለኛል። አምፖል ኤሌክትሪክ ቢቃጠል ምናምን ነገር እሱን ተሟሙቼ ካልሰራሁት የሆነች ነገር ማድረግ ደስ ይለኛል። እና የቴክኒክ ነገር አይ ቲንክ ኢንተረስት አለኝ። ከዛ ውጪ ግን ያው ሙሉ እድሜን የጨረስኩት ለማለት እችላለሁ እዚሁ ላይ ተተክዬ ነው። እኔ ያው ይታወቃል በአብዛኛው ያለሁበት በቅጥሮች ውስጥ አለፍ ያለሁኝ። አሁን ኢትዮጵያ አካዳሚ ኦፍ ሳይንስ ውስጥ የብላቴንጌ ታህሩ የወልደ ስላሴ የስነ ጥበባት ማዕከል የሚባል አለ። ያንን ማዕከል በዳይሬክተርነት አገለግላለሁኝ። ከዚህ በፊት ግን ያው በኢቨንቶች ላይ በንባብ ዙሪያ ላይ በመላው ሀገሪቱ ተንቀሳቅሼ ማሰልጠንን አንድ ኢትዮጵያ ሬዲስ ከሚባል ተቋም ጋር እሱን ሰራ ነበረ። በዚህ አጋጣሚ አባቴ የት ነበር የሚሰራው ብያችሁ ነበር? ንግድ ማተሚያ። እናቴም ንግድ ማተሚያ ቤት ሰራ ነበር። እኔም ንግድ ማተሚያ ቤት ሰራች ሰርታ በኋላም በትክክል ደሞዝ የበላሁበት ማተሚያ ቤት ነው። የመጀመሪያ ዘመኔን ማተሚያ ቤት ውስጥ ሰርቻለሁኝ። ከሚሊኒየሙ በኋላ ቅጥር ታውክ የሚባል ነገር አቆምኩኝ። በኋላ ላይ ተመልሼ ግን ይሄ አንድ ቻሪቲ ድርጅት ውስጥ ገባሁ። እሱንም ለቀኩኝ። አሁን በራሴ ለረዥም አምሰርች አሁን ሳይንስ አካዳሚ ውስጥ ነኝ ያለሁት። ማተሚያ ቤት ብትከፍት ወይ አሳታሚ ብትሆን የሚገርም ነገር አልነበረም። ትክክለኛ ነው። መጽሐፍን በጽሐፍ ምክንያቱም ከቤተሰቦች ሁሉ አመጣጡ ከመጽሐፍ ጋር የተያያዘ ነው፣ ከህትመት ስራ ጋር። እንግዲህ የጥላሁን ገሰሰ ልደት የሚሊኒየሙ ጊዜ የተከበረው ጊዜ ማለት ነው። ለመከበሩ ምክንያት የሆነው ልደት በዓሉ የዛን ጊዜ ሚሊኒየሙ ሲከበር የኪነ ጥበብ ባለሙያዎች ከውጭ ሀገር ሁሉ መጥተው ሲዘፍኑ ከሱዳን ሁሉ ሲጋበዙ ጥላሁን ተረስቶ ነበረ እና በመረሳቱ የተነሳ ትንሽ ስሜቱ ተጎድቶ ነበረ እና ያንን ምክንያት በማድረግ ነው የዛን ጊዜም ልዩ እትሞችን ሁሉ ሰርተን ነበረ። ከዛ ወይዘሮ ሮማን ጋር እኔ ደውዬላት ልደቱን ማክበር እንፈልጋለን በ17 ብዬ ስላት ደስ አላት እሷም። ከዛ ነገረችው። ከዛ ከአንድ ቀን በፊት ሄደን አናገር ነው። እኔ ስገባ ቤት ውስጥ ያው ብቻውን ነው ያለው። የቴሌቪዥን የተከፈተ ቴሌቪዥን አለ። ጠረጴዛ ላይ አጼ ሚኒልክ የሚለው የጳውሎስ ኞኞ መጽሐፍ እሱን ያነባል። ባዶ ቤት ውስጥ ነበረ እና አናገርኩትና በቃ ነገ እንመጣለን በእንደዚህ እንደዚህ እናደርጋለን አለ። ኦኬ እሺ አለ። ከዛ የተለያዩ አርቲስቶች ደዋወልኩ ማለት ነው። እንደ አጋጣሚ ሆኖ መስከረም 17 ልደታቸው የሚያስከብሩ ሌሎች አርቲስቶች ነበሩ።
ሰራይ ፍቅሬ አንዱ ነው። ተስፋዬ ገሰሰ ሰባት ነው? አዎ ተስፋዬ ገሰሰ ኦኬ በ17 ነው። መውደድ ክብሩ እዚህ ላይ ያለ እንደው ዳንሰኛው እሱም ለሁሉም ነገር ነበር። መውደድ ተገኘ፣ ግን ሌሎችም አርቲስቶች ተገኙ። እናረጋኸኝ፣ ነግርማ ተፈራ፣ ነፍሱን ይማረው ዳዊት ፍሬው፣ እነታምሩ ብርሃኑ፣ ቴድሮስ ተክላረጋይ፣ ብዙ ሰው ተገኘ። ይሄ ፕሮግራም እንደውም እዚሁ ኢትዮጵያ ቴሌቪዥን ላይ ተላልፏል። የዛን ጊዜ የነበረው ነገርና በጣም ነው ደስ ያለው። ችቦ አርገን ደመራ አርገን ግቢ ውስጥ ማብራት ቻለን እና በጣም ነው እሱ የተለየ ስሜት የተሰማውና ያ 68ኛ አመት የልደት በዓሉ ነበር እንደዚህ አሁን የተከበረው። ከዛ ወዲያው የውጭ ሀገር ሕክምና ስለነበረው ወደ አሜሪካ መሄድ ነበረበት። ከዛ አሜሪካ ሄደ። ያው ሲመጣ የመጣለት ነው ያረፈው በዛው በአመቱ ማለት ነው። በ2000 ነበረኛ ሄደው። ከዛ በ2001 ላይ በአመቱ ሚያዚያ ላይ የፋሲካ ዕለት ማለት ነው። እና ልደቱ እንግዲህ በተጨባጭ ሀገር ውስጥ እያለ የተከበረው የመጨረሻ የልደት በዓሉ ይሄ አሁን የምንመለከተው ምስል ነው። እና ትልቅ ታሪክ ነው ለእኛም። የሚገርም ነው። አዎ ትልቅ ነገር ነው። የሚያሳዝነው ሁልጊዜ ሀገር ትልልቅ ሰዎቿን የምትረሳባቸው አጋጣሚዎች ብዙ ናቸው ማለት እንደው ኮንሽንስ የሚሆኑ ሰዎች ያስፈልጋሉ። ማለት ንቁ የሆኑ ሰዎች ማንቀር የሚሉ ሰዎች ከጀርባ ያስፈልጋሉ። ሁልጊዜ ሚሊኒየምን ያክል በዓል እያከበርክ ከ50 ዓመት በላይ የኢትዮጵያን ስነ ጥበብ ሀውልት የሆነን ሰው ረስተ ከአሜሪካና ከሱዳን ሰው ማምጣት ሪሊ አንዳንዴ ይጋርዳል። አዘጋጆች ሊጋርዳቸው ይችላል። እንዲህ አይነት አስታዋሾች ደግሞ ያስፈልጉ ነበረ። የግድ ጥላሁንን ልትረሳው የምትችለው ሰው አይደለም። በፍጹም ልትረሳው አትችልም። ጥሩነቱ መስከረም 17 ልደቱ መሆኑ ከሚሊኒየሙ ብዙ አይርቅም ማለት ከአውዳመቱ 15 ቀን ማለት ነው። 15 ቀን በኋላ እግዚአብሔር ይስጥልን። መልካም አውዳመት ብለናል። መልእክት ካላችሁ አንዳንድ መልእክት በዓሉን አስመልክቶ መዝጊያም ራስታሽ ካሜ ጀምር። እንግዲህ መልካም የመስቀል በዓል አውደ አመት እመኛለሁኝ። አዲሱ አመት እንግዲህ አዲስ አመት ላይ ነው ያለ ነውና የሰላም ያርግልን። ወተን መግባት የምንችልበት ሰላማዊ ሀገር ያርግልን። ለመላው ኢትዮጵያ ሕዝብ እንኳን አደረሳችሁ ማለት እወዳለሁ። አጥለንሽ እንኳን አደረሳችሁ እንኳን አደረሰን ሁላችንንም። እኔ ከዘንድሮ በዓል ላይ ቅር ያለኝ ምንድነው እንኳን በሰላም አደረሰን የምንልበት አመት በዓል አልሆነልኝም። ሰላም አይደለንምና ለአገራችንን ሰላም አድርጎልን ደግሞ እንኳን በሰላም አደረሰን የምንባባልበት አመት ያደርግልን። መልካም ነው። የኔም መልእክት ያው ነው፣ ሀገራችን ሰላም እንድትሆንልን ወተን የምንገባበት ርቀን ሄደን ከወንድሞቻችን ከቤተሰቦቻችን ጋር የምንገናኝበት ወዳጅ የምናፈራበት አንዳችን ከአንዳችን ጋር የምንተቃቀፍበት አመት እንዲያደርግልን በጣም እመኛለሁ። በተለይም አዲሱ ትውልድ ታሪኩን ወደ ኋላ ዞሮ የሚመለከትበት ሚዛን የሚኖረው እንዲሁ ጸጥ ብሎ የሰማውን ብቻ የማያምንበት የሚመረምርበት ዘመን እንዲሆንለት እመኛለሁ። መልካም በዓል ለሁላችሁ። መልካም በዓል።